ሰላም ተነስተልን ክብራትና ክብራን የኢትዮ ታይምስ ቤተሰቦች የነ አቡይ ስባት ንጋ ከእስር መፈታት አነጋጋሪነቱ እንደቀጠለ ነው። አሁን ደግሞ የማህበረሰብ አንቂው ጌታቸው ሽፈራው በማህበራዊ ትስስር ገጹ ለአማራ ህዝብ ያስተላልፈውን ጠንከር ያለ መልእክት እንዲያዘጋጅተላችኋል። አብራችሁን ቆዩ። ክብራትና ክብራን የኢትዮ ታይምስ ቤተሰቦች በቀጣይ መሰረና አዳዲስ መረጃዎችን በመንጭንበት ጊዜ የኖቲፊኬሽን መልእክት ለማግኘት ሰብስክራይብ ማድረግና የደውል ምልክቷን መጫን አትዘንጉ። የማህበረሰብ አንቂው ጌታቸው ሽፈራው በማህበራዊ ትስስር ገጹ አማራ አንገቴ አንድ ነው ማለት ብቻ ነው የሚያዋጣ ሲል አጋርቷል። ጌታቸው ሽፈራው አስከትሎም ፖለቲካ የምትጠነቀቅበት እንጂ የምትገረምበት አይደለም። በዚህ አንድ አመት ብቻ መዓት ነገር ተከስቷል። ሰሜን እዝ ተመቷል። ተንቤን ገብተው ነበር። ደብረሲና ደርሰው ተመተው ተመልሰዋል። ስባት ተይዟል። አሁን ደግሞ ሊፈቱት ነው። ነገ ምን እንደሚሆን አይታወቅም። ፖለቲካ እንዴት ሆነ ብለ የምትገርምበት አይሆንም። በተለይ ደግሞ በእኛ ሀገር የሚሻለው ነገስ ምን ያደርጋሉ ብሎ መዘጋጀት ነው፣ በራስ ላይ መስራት ነው። አብይ አህመድ ነገ ከደብረ ጽዮን ጋር ሲጨባበጥ ልታዩ ትችላለህ። ምናልባት ከዛም ያለፈ ሊፈጠር ይችላል። የአንተ ድርሻ በዚህ ሁሉ ምን ባደርግ ህልውናዬን አስቀጥላለሁ ማለት መሆን አለበት። መገረም ሳይሆን መጠንቀቅ ነው የሚያዋጣው። የአማራ ህዝብ አሁንም በወራሪው ስር ነው። ወራሪው አሁንም በመቶ ሺህ የሚቆጠር ኃይል እየጫነ እያመጣ ነው። በማይጠብሪ፣ በአላማጣ፣ በአበርገሌ ንጹሐን በትግሬ ወራሪ ስር ናቸው። ነገ በእነዚህ ንጹሐን ላይ ምን እንደሚከሰት አይታወቅም። በዚህ ውጥንቅጡ በሞላ ፖለቲካ አንድነት የመጀመሪያው ቁልፍ ነገር ነው። ክፉ ወንድም ከጠላትህ ይሻላል። ልዩነትን ማጥበብ፣ ከባለፈው አካሄድ መማር የግድ ይላል። ስባት ነጋን ስልጣን ላይ ያለም ገጥመህ አሸንፈዋል። ጦርነቱን ለኢትዮጵያ ወገን ተዋግታል። በመደበኛ አደረጃጀትህ አይቻልም ተብሎ በኢመደበኛ አደረጃጀት ገብተህ መልሳቸዋል። በአዋጅ በመደበኛ ሰራዊት ጦርነቱን ማሸነፍ አይቻልም በመባሉ በመቶ ሺህ የሚቆጠር አርሶ አደርና የከተማ ወጣት አሰማርተህ ኢትዮጵያን ታድጋል። በየዕለቱ ፖለቲካ ቆዝመህ ለውጥ አታመጣም። ገርሞ ፋይዳ አሰራም። ነገስ ምን ያደርጋሉ ብሎ መዘጋጀት እያንዳንዱ አካሄድ አንድነትን እንዳትጎዳ እንዳታስጠቃህ መጠንቀቅ ነው። አንተ ስትታገል የኖርከው ለእውነትና ለህልውና ነው። የፈታው ወንጀለኛ ሁሉ ወደ አንተ ብቻ አይዞርም፣ ወደ ራሱም ጭምር የሚዞር ነው። እርስ በእርስ ሲናቆር የከረመ ነው። አንተ ባለቤት የለውም ብለህ ህንፃ አልወሰድክም። አንተ የራስክን እውነት አትውሰዱብኝ አልክ እንጂ ከወንጀለኛ ጋር የተካፈልከው የለህም። ከፈቺው መካከል ከወንጀለኛ ጋር መልሶ የሚገጥም ሞልቷል። አንተ ለህልውና ትታገላለህ፣ እርሱ ለቅራቅንቦ ሳይቀር መግጠሙ የማይቀር ነው። መገረምህን ትተህ ለወደፊቱ መስራት ነው። አንድነትን ማጥበቅ ነው የሚያዋጣው። አንገቴ አንድ ነው ብሎ አምኖ መስራት ብቻ ነው ዋስትናህ። እንደ ግለሰብ ወንጀለኛ ከአንዴ በላይ አይገድልህም፣ አንገትህንም አይተካም። እንደ አማራ አንገትህ አንድ ነው። የኢትዮጵያ ፖለቲካ ተቀያሪ ነው። ለአስር ደቂቃ ከመረጃ ርቀህ ስትመለስ አላምንም ብለህ ደስታ ውስጥ የምትገባበት አሊያም የምታዝንበት ጉዳይ ሊያጋጥምህ ይችላል። አንድ መልካም ዜና ስለመጣ ቀደም ብለህ ስትቃወመው የነበረውን ገዢ ይቅርታ የምትገባበት፣ እንትና ትክክል ነበር ብለህ የምታነግስበት አሊያም የሚያሳዝንህ ጉዳይ ሲከሰት ሲሳሳት የከረመውን ይቅርታ አንተ ትክክል ነበር የምትልበት አይደለም። እንኳን በመጣው ደስታና ሀዘን መጠን ወዲያ ወዲህ ብለህ እንዲያውም ፖለቲካውም ዥዋዥዌ ነው። ቆጥረህ የምትይዘው ጉዳይ ካልኖረ ደስታም ሲመጣ ከአንዱ ወደ ሌላው፣ ደስ የማይልህ ዜና ሲመጣ ከአንዱ ወደ ሌላው የምትንከራተትበት አይደለም። አቋም የግድ ነው። የፖለቲካ አቋም በቀዘቀዘ ቁጥር የማንም ድሪቶ አምጥተህ የምትሰበስብበት አሊያም ሲሞቅህ ይዘው የከረምከውን አውልቀህ የምትጥልበት አይደለም። ከመልካም እስከ መጥፎ የትኛውም ነገር ሊከሰት እንደሚችል ቀድሞ ማሰብ ያስፈልጋል። በየጊዜው በሚኖረው ተለዋዋጭ ፖለቲካ፣ በሚኖረው ተለዋዋጭ አቋም ከዚህም የከፋ ሊመጣ ይችላል። ችግርም ደስታም ሲኖር ሁሉም በየፊናው ነው የሚዘለው። ከዛ ይልቅ ከወገን ጋር ተመካክሮ ወጥ አቋም መያዝ ተመራጭ ነው። መልካምም መጥፎም ነገር ሲመጣ ለየፊና በመጓተት የሚለወጥ ነገር አይመጣም። ዛሬ ስብሃት ሊፈታ ነው ሲባል በየፊናው የቆዘመውን ነገ የሆነ ተራራ ላይ ሆኖ ፎቶ ተነስቶ ያስደስተዋል። በሐሰት ደብረ ጽዮን ተገደለ ቢል ደግሞ አመልክሃለሁ ይለዋል። ይህ ወቅት የጸና አቋም ይጠይቃል። መልካም ነገር ሲመጣ ገዢዎችን የምታነግስበት፣ መጥፎ ነገር ሲመጣ የተሳሳተውን ባንዳ ይቅርታ የምትጠይቅበት አቋም አይደለም ህዝብን አንተን ከመቅበዝበዝ አያድንህም። ምንም መጣ ምንም አቋም ወሳኝ ነገር ነው። ምንም መጣ ምን ከወገን ጋር ተመሳሳይ የፖለቲካ ረዳድ ለመያዝ መጣር ብልጥነት ነው። መቼም ቢሆን ለከፋው መዘጋጀት፣ መልካም ነገር እንዲመጣ መስራትን የሚያዋጣው ሲል የማህበረሰብ አንቂው ጌታቸው ሽፈራው በማህበራዊ ትስስር ገጹ አጋርቷል። በሌላ ዜና ጌታቸው ሽፈራው በማህበራዊ የትስስር ገጹ እንዲህ ሲል አጋርቷል።
የጦርነቱ ሰሞን መከላከያ ሸሸያልን ወዲያውኑ አንድ መከላከያ ጀብዱ ስንሰማ ፌስቡክን በድል ዜና እናጨናንቀው ነበር። ካልሆነ መከላከያ ይውጣና እኛ እንታገላለን ብለን ጽፈን ትንሽ ቆይተን ደግሞ መከላከያ የት ሄዶ ነው ስንል ነበር። አይረባም ያልነው ኃይል በዚህ በኩል ገብቷል ተብሎ ሲነገርን ደግሞ ተረጋጉ እንል ነበር። የከረመብን ስሜት ነው። መከላከያ ቢወጣም እኛ እንታገላለን ያልን ፌስቡክ ላይ ስናወራ የነበረው በራሳችን እምነት ኑሮን አይደለም። ይሄ ሙሸታችን ነው። ገዢዎቹን አንጠላቸውም። አብይ ከህወሓት ይበልጣል እንጂ አያንስም ስንል ነበር። የትህነግን ሰው ሲፈታ ደግሞ የማንጠብቀው ዱብዳ ይሆንብናል። የምር አብይ ከህወሓት ይበልጣል ብለን ካሰብን አብይ የህወሓትን መሪ መፍታቱ ምኑ ነው የሚደንቅህ? እውነታው ግን አቋማችን የፌስቡክ የስሜት እንጂ የእውነት አይደለም። ነገ ደግሞ አንድ ተራራ ላይ ሆኖ ፎቶ ሲነሳለት አብይን ይቅርታ ይለዋል። እንዲያውም ገዢው ትክክል ነው፣ ህዝብ ይሳሳታል ብሎ ለመሞገት የማያፍር ይኖራል። ህወሓት ይለፍ አዲስ አበባ ይግባ ሲል ትክክል ሲል የነበረ ዛሬ ቃሊቲ ያለ የትህነግ አመራር ሲፈታ ሊገርመው አይችልም። መቀሌ ያሉት ወደ አዲስ አበባ ይምጡ ይለፉ እያልክ ነበር። አሁን አዲስ አበባ ያለው ይህንን ያክል ሊያስደነግጥህ አይችልም። ችግር አቋም ማጣት ነው። ደብረ ጽዮን አዲስ አበባ ይግባ ስትል ከርመህ አሁን ስብሃት ወደ መቀሌ ይሄድ ሲባል ሊያስደነግጥህ አይችልም። ውሸታችን ነው ከአቋም ይልቅ ብዬ ነበር ይቀናናል። ህወሓትና ኦነግ ድርድር ውስጥ ይግቡ ከኢሳያስ ደብረ ጽዮን ይቀርበኛል ሲል የነበረውን ትክክል ነበርክ እያልክ የስብሃትን መፈታት ልትቃወም አትችልም። አሁን ትክክል ነበራቸው የምትላቸው ናቸው ቀድሞው ይህን ሀሳብ ሲያራምዱልህ የከረሙት። ስብሃትን የፈታውን ገዥም ከእነ ስብሃት ጋር ተደራደሩ የሚለውንም ህወሓት ደብረ ብርሃንን አውድሞ አዲስ አበባ ገብቶ ድሮን ይታጠቅ የሚልህንም መቃወም ከቻልክ ነው አቋም ያለህ። እነርሱ ከገዢዎች ጋር እንጂ ከአንተ ጋር የሚቀራረብ አጀንዳ አልነበራቸውም። መጀመሪያም ህወሓትና ኦነግ ይደራደሩ ሲሉ የነበሩት ብለን ነበር መንግስትን እናመሰግናለን ቢሉ ልክ ናቸው። አንተ ግን ገዢዎቹንም ይህን የገዢዎችን ሀሳብ ሲያቀነቅኑ የነበሩትን አንድ ምድብ ላይ አስቀምጠህ ወደ ራስ ምድብ ነበር መቆም የነበረብህ። መርህ የለብንም ውሸታችንን ነው። ዛሬ ጠቅላይ ሚኒስትሩ ስለ መከላከያ ማዕረግ አንስቷል። ሰራዊቱ እንዳይከፋው ማባበያ መሆኑ ነው። አመሻሹን የማዕረግ እድገት ላይ ሲያነታርከን ሊያመሽ ነው። እንትና እንዴት ተሰጠው፣ እንትና እንዴት ታለፈ እያልን አጀንዳ እናደርገውና ዋናውን አጀንዳችንን እንረሳለን። ቋሚ አጀንዳ የለንም፣ ውሸታችንን ነው። ከዓላማ ይልቅ ሰው ስንጠላ፣ ሰው ስናገዝፍ የምንውልን ያለነው ፌስቡክ ላይ ነው። በተስፋ የምንኖር እንጂ እውነታውን የምንጋፈጥ አይደለንም። ባለፈው ደብረ ሲና ሲደርሱ ብቻ ሳይሆን አሁንም ወደ አዲስ አበባ ተመልሰው ይገባሉ። ተመልሰው ይወሩናል ብለን አናስብም። ድሮንና አውሮፕላኑን ከአዲስ አበባ ተረክበ ነው በእኛ ላይ ይተኩሱታል ብለን ክፉውን አናስብም። ክፉ ሲመጣ ለቅሷችን መከራ ነው። መልካም ነገር መጣ ሲባል ደግሞ ሀዘናችን ለማንም የሚታይ ነው። ዛሬ ያልተጠበቀ ነገር ተፈጠረ ያለው ፌስቡክ ላይ በየፊናው የራሱን ሀሳብ ሲተኩስ እንደሚውለው ሁሉ በሐሰት የትግሬ ወራሪ አመራር ተገደለ ሲባል በየከተማው ሲተኩስ የሚያድረው ብዙ ነው። በአብዛኛው ፌስቡክ ያለውም ክላሽ ያለውም ስሜቱን አይቆጥብም። ከስሜት በላይ የህልውና ጉዳይ እንዳለ አያስብም። ውሸታችንን ነው። ውስጣዊ አንድነታችንን አንጨነቅለትም። ሁሉም በየፊናው እንጂ ልናበብ ብሎ አይጨነቅም። የሚጠላው ወንድሙ የማይስማማ ወንድሙ ከጠላት ይሻለኛል የሚለው ብዙ አይደለም። የሚያስጨንቅ ጉዳይ ሲመጣ መወዛገብ እንጂ ከሌላ ወገኑ ጋር ተወያይቶ መፍትሄ የሚፈልገው ትንሽ ነው። አንቂ የሚባለው አደናጋሪ ነው። ለህዝብ ምን ይዤ ልውጣ ብሎ አይጨነቅም። ፌስቡኩ የግሉ ስለሆነ የግሉን ሀሳብ እንደፈለገ ሲለጥፍበት የሚውል አድርጎ ይወስዳል። ስሜታዊ ነው። ሀዘንና ደስታውን የማይቆጥብ ነው። አንቂ የምር አንቂ ሲሆን ደስታንም መጥፎን ነገርም እንዴት ለክቼ ለወገን ላድርስ፣ ጠላትን በምን በኩል ይረዳው፣ መሬት ላይስ ምን ይደረግ ብሎ አውጥቶ አውርዶ ነበር መስራት የነበረበት። አንቂ የተባለው ራሱ ህዝብ ይመልስለት ይመስል የራሱን ጥያቄ ሲያቀርብ 10 ጊዜ በስሜት ሲዘል ይውላል። ውሸታችን ነው። ፖለቲካውን እናውቀዋለን እያልን አናውቀውም። ድርድር ውይይት ሲባል ከርሟል። በጦርነቱ ከተንቤን መቀሌ፣ ከመቀሌ ደብረ ሲና ሲደርሱ አይተናል። በኢትዮጵያ ፖለቲካ ምንም ሊፈጠር እንደሚችል ግልጽ ነው። መጥፎውንም መልካም ነገርም ሊፈጠር እንደሚችል ግልጽ ነው። ይህን ግን አንገምትም፣ ገምተንም አንዘጋጅም። ለህዝብ ለመስራት ብቻ ሳይሆን ለስሜታችን እንኳን አንዘጋጅም። እናውቀዋለን እንላለን እንጂ ፖለቲካውንም ስለማናውቀው ነው ውሸታችንን ነው። አንድ እውነት አለ። በራስ ብርቱ ካልሆንክ ሌሎች በአንተ ህልውና ከአንተ በላይ ሊጨነቁ አይችሉም። መቼም ሊያስቀይሙህ ሊሸጡህ ይችላሉ። ወደ ራስ ማየት ነው። አቋም መያዝ ነው። የምር ማድረግ ነው። ከውሃና ከእሳት አለማለት ነው። ስሜትን ወደ ውስጥ መያዝ ነው። መረረህም ጣፈጠህም ከወገን ጋር መነጋገርና መወሰን ነው።
ክፉ የምትለው ወንድምህ ከምትንቀው ጠላትህ ይሻላል። መጥፎ የምትለው ወገንህ ምንም አያደርግኝም ከምትለው ባዳ ይሻላል። የኢትዮጵያ ፖለቲካ በጅዋጅዌ ውስጥ ነው። በመንሸራተትና በመውጣት መውረድ ላይ ነው። በዚህ ፖለቲካ ውስጥ ወዲያና ወዲህ ተላክተህ የምታመጣው ለውጥ የለም። አቋም ስትይዝ ነው፣ ረድፍ ሲኖርህ ነው፣ ጎራ ሲኖርህ ነው፣ ንቅንቅ የማትልበት መርህ ሲኖርህ ነው፣ ስሜት ሳይጎዳ ነው ማሸነፍ የምትችለው። በዚህ የጅዋጅዌ ፖለቲካ አንተም ወዲያ ወዲህ ያልክ ህዝብን ቀርቶ ራስክን አታድንም። ፖለቲካውን ቀርቶ አንተ የት እንዳለህ በውል አይታወቅም ሲል ጌታቸው ሽፈራው በማህበራዊ የትስስር ገጹ አስፍሯል።